Pretoria. ክቡር ዶክተር አቢይ አህመድ የኢፌዴሪ ጠቅላይ ሚኒስትር ቃለ መሐላ እንዲፈጽሙ ጠይቃለሁ። ክቡር ጠቅላይ ፍርድ ቤት ፕሬዝዳንት ቃለ መሐላ እንዲያስፈጽሙ ይሰጣለሁ። እኔ ዶክተር አቢይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ የኢፌዴሪ ጠቅላይ ሚኒስትር ሆኜ ስሰየም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ ተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬ ለመፈጸም ቃል እገባለሁ። በመቀጠል የቀድሞ ጠቅላይ ሚኒስትራችን ክቡር አቶ ኃይለማርያም ደሳለኝ እና ክቡር አቶ ዶክተር አቢይ አህመድ ርክክብ እንዲያደርጉ ጠይቃለሁ። ወደ መድረክ እንዲወጡ
አመሰግናለሁ ከዚህ በመከተል ክቡር ዶክተር አቢ አህመድ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ንግግር እንዲያደርጉ ተጋብዛለሁ የተከበሩ አፈ ጉባኤ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት የተከበራችሁ የሀገራችን ህዝቦች ጥሪ የተደረገላችሁ እንግዶች ክብራትና ክብራን ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በሚታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ከሁሉ አስቀድሜ ከቅርብ ዓመታት ወዲህ በአገራችን ለተከሰተው ፖለቲካዊ አለመረጋጋት የመፍትሄ አካል ለመሆን የሀገር ክብርና ብሔራዊ ጥቅምን በተሻለ ሁኔታ አዲስ አመራር ሊጠብቅ ይችላል ብለው በማሰብ ለአህጉራችን ምሳሌ በሆነ መልኩ ስልጣናቸውን በፈቃዳቸው ላሸጋገሩት ለክቡር አቶ ኃይለ ማርያም ደሳለኝ ከፍ ያለ አክብሮቴን እገልጻለሁ። በተመሳሳይ የመንግስታዊ ስልጣን ሽግግሩ ያለ እንከን እንዲከወን ልዩ ሚና ሲጫወቱ ለቆዩት ሁሉ በመላው ህዝባችን ስም ከልብ አመሰግናለሁ። እለቱ ለሀገራችን ታሪካዊ ቀን ነው። በታሪካችን በተለያዩ አጋጣሚዎች አዲስ የፖለቲካ ምዕራፍ የመጀመር ድሎችን አግኝተን ብዙዎቹን በወጉ ሳንጠቀምባቸው አምልጠውናል። አሁንም ይህ የስልጣን ሽግግር አዲስ ምዕራፍ የምንጀምርበት ሌላ ታሪካዊ እድል ነው። በመሆኑም በከፍተኛ ያላፍነት ስሜት ልንተከምበት ይገባል። ኢትዮጵያ ማህፀን ለምለም ናት። ከፍ ባለ የሀገር ፍቅር መንፈስ ሰርክ የሚተጉ ልጆች አፍርታለች። ልጆቿም ወደ ቀድሞ ክብሯ እንድትመለስ የህዝቧ ሰላምና ፍትህ እንዲጠበቅ ብልጽግና ያላድጎ ለመላው ዜጎቿ ይዳረስ ዘንድ አጥብቀው ይመኛሉ ይደክማሉ። በሀገር ውስጥና በውጭ ሆነው ስለ ሀገር አንድነትና ሰላም ስለ ፍትህና እኩልነት እንዲሁም ስለ ብልጽግና ይጮሃሉ ይሟገታሉ ይሞግታሉ። ይህ የስልጣን ሽግግር ሁለት አበይት እውነታዎችን የሚያመላክት ነው። ክስተቱ በአንድ በኩል በሀገራችን ዘላቂ የተረጋጋና ሁሉን አቀፍ የህገ መንግስታዊ ስርዓት መሰረት ስለመጣላችን ማሳያ ሲሆን በሌላ በኩል ደግሞ ከጊዜው የፖለቲካ የኢኮኖሚና የማህበራዊ ሁኔታዎች ጋር እኩል የሚጓዝና በህዝብ ፍላጎት የሚገዛ ህዝብን አለቃው አድርጎ የሚያገለግል ስርዓት እየገነባን መሆኑን ያመላክታል። ወቅቱ ከስተታችን ተምረን አገራችንን የምንክስበት ወቅት ነው። መሪ ድርጅታችን ኢህአዴግ ለማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ አገራችንን ከሁለት አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌደራላዊ ስርዓት ገንብቷል። ዓለም በአንድ በኩል በጥሞና በአግራሞትና በጉጉት በሌላ በኩል ደግሞ በስጋት እየተመለከተው ያለ ሀገራዊ ለውጥ ላይ እንገኛለን። ያሳካናቸው በርካታ ድሎች እንዳሉ ሁሉ በፍጥነት መቀረፍ የሚገባቸው በርካታ ጉድለቶች እንዳሉም እናምናለን። ከስተቶቻችን ተምረን ወደፊት በመራመድ ማተኮር ያለብን ጉዳይ የተሻለች ሀገር ለሁላችንም በመገንባቱ ላይ ነው። ዋናው ቁም ነገር አገራችን ከፍ ወዳለ ምዕራፍ ማሸጋገሩና አንድነቷን ጠብቃ የምትቆይበት ሁኔታ በቀጣይነት እያረጋገጡ መሄዱ ነው። ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ
ድል መከራጀት ነው ትላንት አባቶቻችን በመተማ ባዷ በማይጨውና በካራማራ አጥንታቸውን ከስክሰው የከበረ ደማቸውን አፍሰው በክብርና በአንድነት ያቆዩዋት ሀገር አለችን እኛ እድለኞች ነን ውብ ሀገር አኩሪ ታሪክ አለን እኛ መነሻችንን እናውቃለን በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ህዝብ ነን ህብረታችን ለዓለም ምሳሌ መሆን ይችላል ጠላቶቻችን አንበርክኳል ሉዓላዊነታችንን ጠብቆ ዛሬ ላይ ከመድረሱም በላይ ለሌሎች ህዝቦችም የነጻነት ትግል አርያ ሆኗል ማንነታችን እንዳይለያይ ሆኖ የተሰናሰለ እንዳይነጣጠል ሆኖ የተገመደ የተዋደደና የተዋሃደ ነው አማራው በካራማራ ለሀገሩ ሉዓላዊነት ተሰውቶ የካራማራ አፈር ሆኖ ቀርቷል ትግራዋይ በመተማ ከሀገሬ በፊት አንገት የሩሰዱ ብሎ የመተማ አፈር ሆኗል ኦሮሞ በአድዋ ተራሮች ላይ ስለ ሀገሩ ደረቱን ሰጥቶ የሀገሩን ሉዓላዊነት ለማስጠበቅ ከአድዋ አፈር ተቀላቅሏል ሶማሌው ሲዳማው ቤንሻንጉሉ ወላይታው ጋምቤላው ጉራጌው አፋሩ ስልጤው ከምባታው ሀዲያው ሀረሪው እና ሌሎችም የኢትዮጵያ ህዝቦች ሁሉ ከባድመ በባድመ ከሀገሬ በፊት እኔም ብለው እንደወደቁ ከባድማ አፈር ተዋህደዋል አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች ስናልፍ አፈር ስናልፍ ሀገር እንሆናለን የትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ደግሞ ኢትዮጵያ እንሆናለን ኢትዮጵያ የሁላችን አገር የሁላችን ቤት ናት በአንድ አገር ውስጥ የሐሳብ ልዩነት ይኖራል የሐሳብ ልዩነት እርግማን አይደለም ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሐሳብ ልዩነት በረከት ይዞልን ይመጣል በሐሳብ ፍጭት ውስጥ መፍትሄ ይገኛል በመተባበር ውስጥ ኃይል አለ ስንደመር እንጠነክራለን አንድነት የማይፈታው ችግር አይኖርም አገር ይገነባልና የኔ ሐሳብ ካላሸነፈ ሞቼ ይገኛለሁ ማለት ግን እንኳን አገርን ሊያቆም ቤተሰብን ያፈርሳል ያለችን አንድ ኢትዮጵያ ነች ከየትኛውም የፖለቲካ አመለካከት በላይ አገራዊ አንድነት ይበልጣል አንድነት ማለት ግን አንድ አይነትነት ማለት እንዳልሆነ ሊሰመርበት ይገባል አንድነታችን ልዩነቶቻችንን ያቀፈ ብዝሃነታችንን በህብረ ብሔራዊነት ያደመቀ መሆን አለበት እኛ ኢትዮጵያውያን ዴሞክራሲና ነጻነት ያስፈልገናል ይገባናልም ዴሞክራሲ ለኛ ባዕድ ሐሳብ አይደለም በዓለም ውስጥ በብዙ ማህበረሰቦችና ሀገራት ዴሞክራሲ በማይታወቅበት ዘመን በገዳ ስርዓታችን ተዳድረን ለዓለም ተምሳሌት ሆነን ኖረናል አሁንም ዴሞክራሲ ማስፈን ከየትኛውም ሀገር በላይ ለኛ የህልውና ጉዳይ እንደሆነ እናምናለን ዴሞክራሲ ያለ ነጻነት አይታሰብም ነጻነት ከመንግስት ለህዝብ የሚበረከት ስጦታም አይደለም ከሰባዊ ክብር የሚመነጭ የእያንዳንዱ ሰው የተፈጥሮ ጸጋ እንጂ ነጻነትን በዚህ መልኩ ተረድቶ እውቅና የሰጠውን ህገ መንግስታችንን በአግባቡ መተግበር የሰባዊና ዴሞክራሲያዊ መብቶች በተለይም ሐሳብን የመግለጽ የመሰባሰብና የመደራጀት መብቶች በህገ መንግስታችን መሰረት ሊከበሩ ይገባል የዜጎች በሀገራቸው ያስተዳደር መዋቅር በዴሞክራሲያዊ አግባብ በየደረጃው የመሳተፍ መብትም ሙሉ በሙሉ እውን መሆን አለበት ሁላችንም መገንዘብ ያለብን የዴሞክራሲ ስርዓት ግንባታ መደማመጥን ይጠይቃል ህዝቡ አገልጋዩን የመተቸት የመምረጥ የመጠየቅ ሙሉ መብት አለው መንግስት የህዝብ አገልጋይ ነው ምክንያቱም ገዢ መርሃችን የህዝብ ሉዓላዊነት ነውና በዴሞክራሲያዊ አስተዳደር ውስጥ የመጀመሪያውም የመጨረሻውም መርህ በመደማመጥ የሐሳብ ልዩነትን ማስተናገድ መሆን አለበት ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምጽ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን ዴሞክራሲ ሲገነባ መንግስት የዜጎቹን ሐሳብ
بنسانت يمجلس مب مكبر اللبت ديمقراسي كزيقوش سلاموين كسكاسينا كمنجس مرينت دقا في النتنا خودسة في النتوشي مرابر اي تشالم بمعنوم منجس يزيقوش سلاموين كسكاسين دايس تقاقول بسنات يسرال بتمساساي زيقوش حسابات شون سيقلسو سلاموين بونا منجس مهون يقبوان يراسن ديمقراسي اي مبتية تيكو የሌላውን መብት መጋፋት እርስ በርሱ ይጣረሳልና ዴሞክራሲንም ያቀጭጫል መንግስት ህግን ማክበር አለበት ማስከበርም ግዴታው ነው ታጋሽነትም ኃላፊነቱ ነው የመንግስት ታጋሽነት ሲጓደልም ዴሞክራሲን ይጎዳል በሁለቱም አካሄድ የምናፈቀው ዴሞክራሲ ሊመጣ አይችልም ዴሞክራሲ አስተዳደር በዴሞክራሲ አስተዳደር ውስጥ የህግ የበላይነት መስፈን ይገባዋል የህግ የበላይነትን ለማስፈን በመናደርገው ትግል መርሳት የለብን ቁም ነገር ህዝባችን የሚፈልገው የህግ መኖርን ብቻ ሳይሆን የፍትህ መረጋጋትንም ጭምር ነው የህዝብ ፍላጎት ከፍትህ የተፋታ ደረቅ ህግ ሳይሆን በፍትህ የተቃኘ ለፍትህ የቆመ የህግ ስርዓትን ነው የህዝብ ፍላጎት የህግ አስከባይ ተቋማት ገለልተኛና ለፍትህ ታማኝ ለዜጎች መብት ቀናይን የሆኑ ነው ህግ ሁላችንንም እኩል የሚዳኝ መሆን አለበት እንዲህ ሲሆን ህግ በተፈጥሮ ያለንን ሰብአዊ ክብራችንን ያስጠብቅልናል ይህን እውነታ በመረዳት በሀገራችን ዴሞክራሲ እንዲያብብ ነጻነትና ፍትህ እንዲሰፍን የህግ የበላይነት እውን እንዲሆን አስፈላጊ ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን ለሰላም መሰረቱ ፍትህ ነው ሰላም የግጭት አለመኖር ብቻ አይደለም ሰላም በመግባባት ላይ የተመሰረተ ጽኑ አንድነታችን ነው ሰላም መተማመናችን ነው ሰላም በሁላችንም ፈቃድ ዛሬም የቀጠለ የአብሮነት ጉዟችን ነው ሰላም አለመግባባትና ተቃርኖችን በሰለጠነ መንገድ መፍታት የሚያስችል መንገድና ግባችን ነው የተከበሩ አፈ ጉባኤ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት ክብራትና ክብራን ያለንበት ጊዜ አፍሪካ ቀንድ በቀውስ ውስጥ ያለበት ብዙ የየራሳቸው ፍላጎትና አላማ ያላቸው ኃይሎች የሚራኮቱበት ውስብስብ መጠላለፍ በቀጠናው ያለበት ወቅት ነው በዚያው ልክ ደግሞ በባህል በቋንቋና በረጅም ጊዜ ጋር ታሪክ የተሳሰሩ ህዝቦች ያለንበት ከባቢ ነው የውጭ ግንኙነታችን በተመለከተ ሀገራችን የፓን አፍሪካኒዝም መሰረት የአፍሪካ ህብረት መስራችና መቀመጫ የቀደም ዓለም አቀፍ ተቋማት መስራችና በዓለም አቀፍ በአህጉር አቀፍ እንዲሁም ቀጠናዊ ጉዳዮች ላይ ጉልህና ገንቢ ሚና የምትጫወት ሀገር ናት ይህንኑ በጋራ ተጠቃሚነትና እኩልነት ላይ የተመሰረተውን ፖሊሲያችንን አጠናክረን እንቀጥላለን ከአፍሪካውያን ወንድሞቻችን ጋር በአጠቃላይ ከጎረቤቶቻችን ጋር በተለየ በችግርም በተድላም አብረን እንቆማለን ከኤርትራ መንግስት ጋር ለአመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን ላይ በኩላችንም እንወጣለን በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሬን አቀርባለሁ የተከበሩ አፈ ጉባኤ የተከበራችሁ የምክር ቤት አባላት ክብራትና ክብራን ከቅርብ ጊዜ ወዲህ የህዝባችን ብሶት ካጋጋሉት ዋና ዋና ምክንያቶች ውስጥ ሙስና አንዱ ነው ሙስናን ጸረ ሙስና ተቋም በመስረት ብቻ መከላከል እንደማይቻል ተረድተናል ሁላችንም ኢትዮጵያችን አንዱ ሰርቶ ሌላው ቀምቶ የሚኖርባት አገር እንዳትሆን ለመጠበቅ የምንችለውን ሁሉ እንድናደርግ በትህትና እጠይቃችኋለሁ ትናንት የተፈጠረን ሀብት ከሌላው በመቀማት ሂሳብ ለማወራረድ የሚተጋ አገርና ህዝብ ወደፊት ለመራመድ አይችልም ገበታው ሰፊ በሆነበት ሁሉም ሰርቶ መበልጸግ በሚችልበት ኢትዮጵያችን አንዱ የሌላው ለመንጠቅ የሚያስገድድ ይቅርና የሚያሳስብ ምንም ምክንያት የለም ይልቁንም ወቅቱ የፈጠረልንን ልዩ አጋጣሚና
ሀገራዊ አቅማችንን አቀናይተን የእጥረትና እጦት አስተሳሰብን በማስቀረት ለጋራ ብልጽግና እንትጋ። ታዋቂው የህንድ ነጻነት ንቅናቄ መሪ ማህተመ ጋንዲ በአንድ ወቅት እንደተናገረው ሀገር ለሁሉም የሚበቃ ለሁሉም የሚሆን በቂ ሀብት አላት። ሁሉም እንደልቡ የሚዘርፈው ሀብት ግን ሊኖራት አይችልም። አሁን በጀመርነው አዲስ ምዕራፍ ዘርፋን የሀብት ብክነትንና የተደራጀ ሙስናን መላው ህዝባችንን በሚያሳትፍ እርምጃ ለመመከት ሌት ተቀን እንተጋለን። ክብራትና ክብራን ሀገራችን ባለፉት ዓመታት ባስመዘገበችው ፈጣን እድገት የተነሳ በድህነት ቅነሳ፣ በመሰረተ ልማት ግንባታ፣ በሰው ኃይል ልማትና በመሳሰሉት ያገኘናቸው ስኬቶች ለሁሉም የሚታዩ ናቸው። ከዚህ አኳያ መንግስት የዋጋ ንረትና የውጭ ምንዛሪ ዋጋን ለማረጋጋት፣ የፋይናንስ ዘርፉን ጤናማነት ለመጠበቅ፣ ለኢኮኖሚ የሚቀርበውን የፋይናንስ አገልግሎት ተደራሽነትና አካታችነት ለማስፋት፣ የውጭ ምንዛሪ ግኝትን እንዲሁም ቁጠባንና ኢንቨስትመንትን ለማበረታታት፣ የሥራ ዕድል ለመፍጠር፣ የሕዝቡን የነፍስ ወከፍ ገቢ ለማሳደግ እንዲሁም አስከፊ ድህነትን ለመቀነስ የሚያስችሉ የፖሊሲ እና የትግበራ እርምጃዎች ወስዷል። በአንጻሩ ባለፉት ዓመታት በተለያዩ ጊዜያት የኢኮኖሚ እድገቱንና የማክሮ ኢኮኖሚ መረጋጋቱን የሚፈታተኑ ተግዳሮቶች ተከስተዋል። ከእነዚህም ችግሮች መካከል ዋና ዋናዎቹ የውጭ ንግድ በምንፈልገው መጠን አለማደግ፣ ይህን ተከትሎ የውጭ ምንዛሪ አቅርቦትና ፍላጎት አለመመጣጠን፣ የዋጋ ንረትና ኑሮ ውድነት፣ የውጭ ዕዳ ጫናና የሀገር ውስጥ ቁጠባና ኢንቨስትመንት መካከል ያለው ልዩነት እየሰፋ መምጣቱ ናቸው። በግብርናው ዘርፍ እየተሰሩ ያሉ ሥራዎች አበረታች ቢሆኑም ዘርፉን በተገቢው ሁኔታ በቴክኖሎጂ በመደገፍ ባለመቻሉ እንደ ሀገር ማግኘት የሚገባንን የኢኮኖሚ ትሩፋት ሳናገኝ ቆይተናል። እንደ ትልቅ ሀገርና ሕዝብ ከምናስበው የስኬት ጫፍ ላይ ለመድረስ የምንችለውና ችግሮቻችንን የምንፈታበት ዋና ቁልፍ የምናገኘው በትምህርትና በትምህርት ብቻ እንደሆነ በማመን መንግስት ለትምህርት ዘርፍ ትኩረት ሰጥቶ እየሰራ ቢሆንም በተለይ የትምህርትን ጥራት ከማስጠበቅ አንጻር እጅግ ብዙ የቤት ስራዎች ከፊታችን እንዳሉ በውል በመገንዘብ በርካታ ስራዎች ይሰራሉ። የትምህርት መስፋፋት ይበል የሚያሰኝ የመንግስታችን ስኬት ቢሆንም የትምህርት ሽፋን እድገትና በጥራት እስካልተደገፈ ድረስ ልፋት ጥረታችን ሁሉ የምንተጋለትን ውጤት ሊያመጣልን አይችልም። በመሆኑም ከመጀመሪያ ደረጃ እስከ ከፍተኛ ትምህርት ተቋማት ያሉትን የእውቀት ዓለሞቻችንን በጥራት ላይ አተኩረው እንዲሰሩ መንግስት በፍጹም ቁርጠኝነት ይረባረባል። በተለይም ከከፍተኛ ትምህርት ተቋሞቻችንና ከቴክኒክና ሙያ ኮሌጆች የሚወጡት ተማሪዎች ከሚገበዩት እውቀት የሚነጻጸር ክህሎት እንዲኖራቸው ከፍተኛ ጥረት ይደረጋል። እነዚህንና ሌሎችንም ችግሮቻችን ለመቅረፍ የሁለተኛው የእድገትና ትራንስፎርሜሽን እቅዱን የሁለት ዓመት ተኩል አፈጻጸም በመገምገም አስፈላጊ የሆኑ የፖሊሲ እርምጃዎችን በመውሰድ ፈጣን የኢኮኖሚ እድገትን ለማስቀጠል እንተጋለን። ውድ የሀገራችን ወጣቶች፣ ኢትዮጵያ የእናንተ ነች። መጪው ዘመን ከሁሉ በላይ የእናንተ ነው። አሁንም አገሪቷን በመገንባት ግንባር ቀደም ሆናችሁ መሳተፍ ይኖርባችኋል። የወጣቱ ጥያቄ የኢኮኖሚና የእኩል ተጠቃሚነት ብቻ ሳይሆን የዴሞክራሲና የፍትህ ነው ብለን እናምናለን። የሁሉም ዜጎች ኢኮኖሚያዊ ተጠቃሚነት፣ ማኅበራዊ ፍትህና ፖለቲካዊ ተሳትፎ ከማሳደግ አንጻር ክፍተቶች ነበሩ። አገራችን ጥሩ የሚባል ኢኮኖሚያዊ እድገትን እያስመዘገበች እንደሆነ ቢታወቅም እድገቱ በቅርጽና በይዘት ተለዋዋጭ የሆነውን የወጣቱን ትውልድ ፍላጎት በሚፈለገው ደረጃ የሚያረካ አልነበረም። ይህም ሕዝባችንን ለብሶት እንደዳረገው እንገነዘባለን። ያለ ወጣቶች ተሳትፎና ተጠቃሚነት አገር የትም ልትደርስ እንደማትችልም እንረዳለን። ኢትዮጵያ ለወጣቶቿ ተስፋ የምትሰጥ እንጂ ተስፋ የምታስቆርጥ አገር እንዳትሆን የምንችለውን
ሁሉን እንደምናደርግ ቃል እገባለሁ። በሚቀጥሉት ጊዜያት ለወጣቱ የሥራ ዕድል መፍጠር ብቻ ሳይሆን ወጣት ባለሀብቶች በብዛት እንዲፈጠሩ እንሰራለን። ለዚህ እንቅፋትና መሰናክል የሚሆኑ አመለካከቶችና የተንዛዙ አድሏዊ የሆኑ አሰራሮችን አስወግደን ፍትሃዊ የማህበራዊና ኢኮኖሚያዊ ሥርዓት እንዲኖረን መንግሥት ምቹ ሁኔታ ይፈጥራል። መርሳት የሌለብን ሀቅ ግን ለራሱም ሆነ ለሀገሩ በሥራውና በጥረቱ ሀብት የሚፈጥረው ወጣቱ ራሱ መሆኑን ነው። ውድ የኢትዮጵያ ሴቶች፣ በብዙ አስቸጋሪና ፈታኝ ሁኔታ ውስጥ ኢትዮጵያን ገንብታችሁ ታሪክ ሰርታችሁ ትውልድ ቀርጻችሁ መሆኑን ነው ዛሬ ላይ ደርሰናል። በትግላችሁም የተሻለች ሀገር ልትኖረን ብዙ መስዋዕትነት ከፍላችኋል። ትግላችሁ የፍትህ ትግል ነው። ትግላችሁ ክቡር ትግል ነው። ትግላችሁ ትግላችን ነው። መንግስት የሴቶችን ተጠቃሚነት ለማረጋገጥና በሀገራችን ሁለንተናዊ እድገት ግስጋሴ ውስጥ የበኩላችሁን ሚና እንድትወጡ ለማስቻል የተለያዩ ስራዎችን በመስራት ላይ የሚገኝ ቢሆንም አሁንም ከሰራነው ይልቅ ያልሰራናቸው ስራዎች እጅግ እንደሚበዙ እናምናለን። በመሆኑም በቀጣይ የሀገራችን ሴቶች ተፈጥሮና ኑሮ የሰጣችሁን በረከቶች ተጠቅማችሁ ለሀገራችን እድገትና ብልጽግና እንዲሁም ለፖለቲካችንም ስምረት አዎንታዊ ሚና እንደምትጫወቱ ተስፋዬ የላቀ ነው። ሀገራዊ ማንነታችን ያለ እናንተ ያለ ኢትዮጵያውያን ሴቶች ምንም ነው። አገሪቷን የገነቡ ያገለገሉ ያቆሙ ሴቶችን እውቅና በመንፈግ ሀገራዊ ትንሣኤ ማረጋገጥ አይቻልምና መንግስታችን ለሴቶች መብት እኩልነት የሚቆመው ለሴቶች ውለታ ለማዋል ሳይሆን ለሁላችንም ጥቅም ሲባል ነው። ግማሽ አካሉን የረሳ ሀገር ሙሉ የሀገር ስዕል ይኖረው ዘንድ ከቶ እንደማይቻልና ወደፊትም እንደማይራመድ መንግስት በውል ይገነዘባል። በመሆኑም መንግስታችን ከዚህ ቀደም ከነበረው ፍጥነትና የትግበራ ስኬት በላቀ መልኩ ለሴቶች ሁሉን አቀፍ ተሳትፎና ተጠቃሚነት በቁርጠኝነት ይሰራል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ችግሮቻችን በርካታና ፋታ የማይሰጡ ናቸው። የዳበረ የዲሞክራሲ ባህል አለመኖር፣ ስር የሰደደ ደህንነት፣ የተደራጀ የሙስናና ብልሹ አሰራር መስፋፋት፣ የመልካም አስተዳደር እጦት ተደማምረው ሰፊና ውስብስብ ፈተና ደቅነውብናል። ከቅርብ ዓመታት ወዲህ በርካታ ወገኖቻችን ከመኖሪያ ቀያቸው ለመፈናቀል ለሕይወት እና ንብረት መጥፋት ተዳርገው እንደነበር ይታወሳል። ዜጎች በሀገራቸው ውስጥ ከቦታ ቦታ የመዘዋወርና ሀብት የማፍራት መብታቸው መከበር አለበት። በመሆኑም እንደዚህ አይነት ተገቢ ያልሆነ ድርጊት እንዲያበቃና ዳግም እንዳይፈጠር መስራት ይጠበቅብናል። ችግሮቻችን ተለያይተን ቀርተው ተባብረንና ተዋደንም ለመፍታት ዓመታት ያስፈልጉናል። በመሆኑም የባከነውን ጊዜ በማካካስ ወደፊት መጓዝ እንችል ዘንድ በአዲስ መንፈስ መረባረብ ይጠበቅብናል። ሁሉም ችግሮቻችን በአንዲት ጀንበር ሊፈቱ አይችሉም። ነገር ግን የጀመርነውን የተሻለች ሀገር የመገንባት ሂደት ማፋጠን እንችላለን። የተሻለች ሀገር መገንባት የሚያስችል ጠንካራ የመንግስት ተነሳሽነትም አለ። ጠንካራ ሀገር ለመገንባት ሁላችንም ኃላፊነት አለብን። እንደ ተለያየ ሀገር ዜጋ በባዕድነት በባይተዋርነት ሳይሆን ሁላችንም እንደ ባለቤቶች እጅ ለእጅ ተያይዘን መጓዝ ይጠበቅብናል። ይህ ሲሆን ስንወድቅም ስንነሳም በጋራ ይሆናል። በቀሪው የሁለተኛው የእድገትና ትራንስፎርሜሽን እቅድ ዓመታት ቀሪ የልማት መርሃ ግብሮቻችንን በፈጠነ ጊዜ ለማሳካት ጥረት ይደረጋል። ከመደበኛው የሥራ ሰዓታችን በሚሻገር ጊዜ ከፍ ባለ ፍጥነትና ተነሳሽነት በመስራት በቅርብ ዓመታት ውስጥ በተከሰተው ፖለቲካዊ አለመረጋጋት የደረሰብንን ኢኮኖሚያዊና ማኅበራዊ ጉዳት ለማካካስ አገራዊ ንቅናቄ እንድናደርግ ከአደራ ጭምር መልእክቴን አስተላልፋለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና
ክብራን በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቼ እያንዳንዱ ኢትዮጵያዊ ለሥራም ሆነ ለትምህርት በሄደበት ሁሉ ኢትዮጵያን ተሸክሟት ይዞራል ኢትዮጵያዊውን ከኢትዮጵያ ታውጡት እንደሆነ እንጂ ኢትዮጵያን ከኢትዮጵያዊ ልብ ውስጥ አታውጧትም የሚባለው ለዚህ ነው ሁላችሁም በታታሪነታችሁ በልቀታችሁና የትም በሚከተላችሁ የሀገራችሁ የጨዋነት ባህሪ የኢትዮጵያና የእሴቶቿ እንደራሴዎች ናችሁ አንዳንድ ጊዜ ከኢትዮጵያ ያነሰ የተፈጥሮም ሆነ የታሪክ ሀብት ባላቸው ነገር ግን እጅግ በበለጸጉ ሀገራት ውስጥ ራሳችሁን ስታገኙ ስለ ሀገራችሁ ቁጭት ሳይሰማችሁ አይቀርም ሁላችንም ውስጥ ያ ቁጭት አለ እንደ ሀገር ያለን ሀብት አሟጠም ለመጠቀም የምናደርገው ጥረት በቂ ሳይሆን ሲቀር መቆጨታችሁ አይቀርም መቆጨትም አለባችሁ ይህንንም ሁኔታ ለመለወጥ ለሁላችሁም የምትበቃ በዚያው ልክ ግን የሁላችንም ተሳትፎ የምትፈልግ ሀገር አለችንና ዕውቀታችሁንና ልምዳችሁን ይዛችሁ ወደ ሀገራችሁ መመለስና ሀገራችሁን አልመታችሁ መልማት ለምትሹ ሁሉ እጃችንን ዘርግተን እንቀበላችኋለን በውጭ ሀገራት ኑሯችሁን ላደረጋችሁትም ቢሆን በማንኛውም መልኩ በሀገራችሁ ጉዳይ ላይ ንቁ ተሳታፊ እንድትሆኑና ሀገራችንን በሁሉም መልክ ለመቀየር ለምታደርጉት አስተዋጽኦ መንግስት ያልተቆጠበ ድጋፍ ማድረጉን ይቀጥላል ውድ የልማት አጋሮቻችን እስከዛሬ ባደረግነው የሰላምና የልማት እንቅስቃሴ ከጎናችን የቆማችሁ የልማት አጋሮቻችን የሀገራችን ጥብቅ ወዳጆች እንደሆናችሁ እንገነዘባለን የሀገራችንን ልማትና ሰላም ለማረጋገጥ በመናደርገው ጥረት እንደ ወትሮ ሁሉ ከጎናችን እንደምትቆሙ ባለምሉ ተስፋ ነኝ መጪው ጊዜ በኢትዮጵያችን የፍቅርና የይቅርታ ጊዜ ነው ሀገራችን ፍትህ ነጻነትና ሰላም የሰፈነባት ዜጎቿ በሰብአዊነት የሚተሳሰሩባት በእህት ወንድማማችነት የተሳሰሩባት እንድትሆን እንፈልጋለን የልማችን እሁን የሚሆነው ከእንቅልፋችን ነቅተን በትጋት ስንሰራ ብቻ ነው መመኘታችን መልካም ነው ነገር ግን ምኞታችን ብቻውን በቂ አይደለም መስራት መትጋት መታገል ይጠበቅብናል በመጀመሪያ ስራችን ልናደርገው የሚገባንና ትግላችን ማተኮር ያለበት ራሳችን ላይ ነው አመለካከታችንን ከጥላቻ ከቂም በቀል ስሜትና ከዘረኝነት ማጽዳት ይገባናል በብሔር በጾታ በፖለቲካ አመለካከት በሃይማኖት ያሉ ልዩነቶች እንደ በረከትነታቸው በፍቅር በማስተናገድ ከልዩነታችን የሚነሳ አለመግባባት ቢኖር እንኳ ከፍትህ እንጂ ከበደል ጋር ባለመተባበር ሞራላዊ ሂታዎቻችን ልናስተካክል ይገባል ፍትህ ዋናው መርሃችን ለሰው ልጆች ሁሉ ፍቅርና ክብር የሞራል መልህቃችን ሊሆን ይገባል ይህ ሰርተን የማናገባደደው ሁሌም ልፋት ሁሌም ትግል የሚጠይቅ የእድሜ ዘመን ሁሉ የቤት ስራችን ይሆናል ሀገራችን በአሁኑ ወቅት ለደረሰችበት ምዕራፍ በርካታ ትውልዶች መስዋዕት ሆነዋል አዲሱ ዴሞክራሲያዊ ስርዓታችንም እውን እንዲሆንም አላፎች ተሰውተዋል ታዳጊውን ዴሞክራሲያችንን ግን ለማዳበር ተጨማሪ የህይወትም ሆነ የአካል መስዋዕትነት አያስፈልገንም ባለፉት ዓመታት እንደ መንግስትም እንደ ዜጎችም ከዴሞክራሲ ባህላችን አለመዳበር ጋር ተያይዞ በታዩብን እጥረቶች በዜጎቻችን ህይወትና በግልም በጋራም ንብረቶቻችን ላይ ቀላል የማይባል ጉዳት ደርሷል ይህንን ሁላችንም ማስቀረት እንችልና ይገባንም ነበር በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች ፖለቲከኞች በቅጡ ሳይባርቁ ህይወታቸው ለተቀጠፈ ለውጥ ፈላጊ ወጣቶች ለስነልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ እንዲሁም ሰላም ለማስከበርና ህገ መንግስታዊ ግዴታቸውን ለመወጣት ሲንቀሳቀሱ ህይወታቸውን ላጡ የጸጥታ ኃይሎች አባላት ለከፈሉት መስዋዕትነት ያለኝን አድናቆትና አክብሮት ለመግለጽ እፈልጋለሁ ለተፈጠሩት ችግሮች እልባት በማበጀት ህዝባችንን እንደምንክስም ጭምር በዚሁ አጋጣሚ ቃል እገባለሁ
በሀገር ውስጥም ሆነ በስደት ከሀገር ውጭ የምትኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በሙሉ ከልባችን ይቅር ተባብለን የትናንትናውን ምዕራፍ ዘግተን በብሔራዊ መግባባት ወደ ቀጣይ ብሩህ ሀገራዊ ምዕራፍ እንሸጋገር ዘንድ ጥሬን አቀርባለሁ። ክብሯን የተፎካካሪ ፖለቲካ ፓርቲ አመራሮች ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ እንደ ጠላት ሳይሆን እንደ ወንድም አማራጭ ሐሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። ስለዚህ ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሃዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ ስለሰላምና ፍትህ በልዩ ልዩ መንገድ የምትታገሉ የተፎካካሪ ፓርቲ መሪዎች አብሮነታችንንና ሰላማችንን አደጋ ላይ የሚጥሉ የመወዳደሪያ ጥቅሞቻችንም አሳልፈው የሚሰጡ ያሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪን አስተላልፋለሁ። የሀገራችን አርሶ አደሮች አርብቶ አደሮች በሁሉም ደረጃ የምትገኙ የሀገራችን የጸጥታ ኃይሎች ሞራን ባለሀብቶች በገጠርም ሆነ በከተማ የምትገኙ የተለያየ ሙያ ባለቤቶች የሀገር ሽማግሌዎች ሙስሊሞች ክርስቲያኖች ዋቄፈታዎች እንዲሁም ሌሎች ሃይማኖቶችን የምትከተሉ ወገኖች ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የምትገኙ ብሔር ብሔረሰቦችና ህዝቦች ሁላችንም የዳበረ ዲሞክራሲ ለመገንባት እንረባረብ። ሀገራችንን ከድህነት አዘቅት ውስጥ ለማውጣት እንትጋ። ዘረኝነትና መከፋፈልን ከሀገራችን እናጥፋ። የተማረና በመክንያት የሚከራከር ዜጋ እንፍጠር። የዛሬው ዕለት በአኩሪ ኢትዮጵያዊ ወኔ የተጀመረው ታላቁ የህዳሴ ግድባችን 7ኛ ዓመት ነው። በዚህ ግድብ ግንባታ የታየው አንድነትና መሰባሰብ የሀገራችንን ችግሮች በሙሉ መቅረፍና መሻገር እንደምንችል ያረጋገጠልን በመሆኑ ይህንኑ መንፈስ ይዘን ከግድቡ መጠናቀቅ ባሻገር የሀገራችንን ብልጽግና እስከምናረጋግጥበት ከፍታ ድረስ እንድንዘልቅ ጥሪን አቀርባለሁ። በመጨረሻም በዚህ ምክር ቤት ባልተለመደ ሁኔታ ጥቂት አካላትን ላመሰግን እፈልጋለሁ። በመጀመሪያ ለዚህ ኃላፊነት የመረጡኝና እምነት የጣሉብኝ ድርጅቴ ኢህአዴግና የሀገሬን ህዝብ በተለየ አክብሮትና ፍቅር አመሰግናለሁ። ሁለተኛ የሰባት ዓመት ልጅ ያለው እንዲህ ከፊታችሁ እንደምቆም የምታውቁና ይህንን ሩቅ ጥልቅና ረቂቅ ራዕይ በውስጤ የተከለች ያሳደገች ለፍሬ አበቃች አንዲት ኢትዮጵያዊ እናት እንዳመሰግን በትህትና እጠይቃለሁ። እናቴ ከሌሎች ቅን የዋህና ጎበዝ ኢትዮጵያውያን እንዳንዶቹ የምትቆጠር ናት። ቁሳዊ ሀብትም ዓለማዊ እውቀትም የላትም። በእናቴ ውስጥ ሁሉንም የኢትዮጵያ እናቶች ዋጋና ምስጋና እንደመስጠት በመቁጠር ዛሬ በሕይወት ካጠገቤ ባትኖርም ውዷ እናቴ ምስጋናዬ ከአጽደ ነፍስ ይደርሳት ዘንድ በብዙ ክብር ላመሰግናት እወዳለሁ። ሌሎች ኢትዮጵያውያን እናቶቼ በልጆቻቸው የነገ ራዕይ ላይ ትልቅ ድርሻ እንዳላቸው በመገንዘብ ነገ ለሚያጭዱት መልካም ፍሬ ዛሬ ላይ የሚዘሩት ዘር ዋና ጉዳይ መሆኑን በመገንዘብ ለሚከፍሉት መስዋዕትነት ያለኝን በምንም የማይተካ አድናቆትና ምስጋና እንዲሁም ክብር በብዙ ልባዊ ፍቅር ሳቀርብ በቀጣይም ልጆቻችን የዚች ሀገር ህዳሴ እንዲረጋገጥ ዋና ተዋንያን መሆን እንዲችሉ እናታዊ አይተኬ ሚናችሁን እትወጡ አደራ በማለት ጭምር ነው። ሶስተኛ የሚስቶች ስኬት 2-3 ነው። 2 ሲሆን አንዱ የራሳቸው ሌላው የባላቸው 3 ሲሆን ደግሞ የልጆቻቸውም ይጨመርበታል። አንዳንዴ ድል ስኬታቸው ከዚህም ይሻገራል። የእናቴን ራዕይ ተረክባ
በብዙ የደገፈችኝና የናቴን ፍቅ የሆነችልኝ ውዷ ባለቤቴ ወይዘሮ ዝናሽ ታያቸው ከነዚህ ምስቶች ተርታ ትመደባለችና እጅግ አድርጌ ላመሰግናት እወዳለሁ። በመጨረሻም ከትግል ጓዶቼ በዝለት ጊዜ ብርታት በድካም ጊዜ ኃይል ከሆኑኝ የቅርብ ጓዶቼ ወዳጆቼ ወንድሞቼ ውጭ ዛሬ እኔ ከፊታችሁ መቆም ባልቻልኩ ነበር። ለሁላችሁም ውድ ጓዶቼና ጓደኞቼ ከልብ የመነጨ ምስጋና አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኖር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። አመሰግናለሁ። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር መጪው ዘመን መልካም የሥራ ጊዜ እንዲሆን የለውጥና እድገት እንዲሆን በራሴና በምክር ቤቱ ስም እመኛለሁ። ክቡር የቀድሞ ጠቅላይ ሚኒስትራችን ላበረከቱት ከፍተኛ አስተዋጽኦ ለሰጡን ትምህርት ሁሉ በራሴና በምክር ቤቱ ስም ሁሌ የምናከብራቸው መሆኑን ሁሌ እንደ ሞዴል እንደ አስተማሪያችን የምናቸው መሆኑን ልገልጽ ወዳለሁ። በቅድሚያ ክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትርና የቀድሞ ጠቅላይ ሚኒስትራችን ክቡር አቶ ኃይለማርያም ደሳለኝን በአክብሮት እንድሸኛቸው ጠይቃለሁ። የዕለቱ የምክር ቤቱ ሁለተኛ ልዩ ስብሰባ በዚሁ አብቅቷል። የመንግስት ወኪ ቋሚ ኮሚቴ አባላት ወደ ቋሚ ኮሚቴ አዳራሽ። የግብርና ጉዳዮች ቋሚ ኮሚቴ አባላት ከሰዓት የገቢዎችና ጉምሩክ ቋሚ ኮሚቴ አባላት ወደ አዳራሽ። የመንግስት ልማት ቋሚ ኮሚቴ ወደ ቋሚ ኮሚቴ አዳራሽ።